በድንገት ቁጭ ባልከበት ዞር ብለህ ስታይ ማወቅ ያለብን ነገር አወቀው። አሜን። መውረስ ያለብን ወረስከው። አሜን። የሚገርም ቦታ right time right position ላይ ትቀመጣለህ። አሜን። የሚገርም በዛች right moment ላይ right ውን ነገር ታገኛለህ። አሜን። እስኪ ፍጻሜው ተወልኛል አበል። አሜን። የእግዚአብሔር ዕውቀት ገብቶብኛል በልበል። የማን ዕውቀት ገብቶብሃል? የማን ዕውቀት ገብቶብሃል? ሚስ ልታረገው ትችላለህ? እሺ አልችልም በለ። በመንገድ ልትተላለፈው ትችላለህ? የሚመጣው ዓመት እኮ ከልቤ ነግራለሁ፣ እያንዳንዱ በየቀኑ እግዚአብሔር ያዘዘውን እየተቀበልክ ነው እንዴ? አሜን። ሲአረካከቡኝ በል። አረካከቡኝ። ደግመ በለው። አረካከቡኝ። ደግመ በለው። አረካከቡኝ። ደግመ በለው። አረካከቡኝ። እንደ አፍቃል ሆነ በል። አሜን። የሚያገኙ ሁሉ ያረካክባል። አሜን። አገባም ያልኩ ለአንድ ሰው አወራለሁ፣ የሚያገኙ ሁሉ ያረካክባል። አሜን። በዚህ ንባርክ የማያቅ ሰው ያረካክባል። አሜን። በጎሳን በዘር ከሌለ ሰው ያረካክባል። አሜን። በትውልድ እንዲህ እንኳን አይተው የማታውቀው ሰው ያረካክባል። አሜን። ነገስታትና አለቆች ሁሉ ያረካክባል። አሜን። በስፍራው ላይ ተገኘው በልባከ። አሜን። ተፈጸመ። አሜን። ተፈጸመ። አሜን። ስጋውን እንወስዳለን። ራሱ የኢየሱስን ስጋ ስትወስድ ተመልከት። ከዚህ በኋላ የትንሣኤው ኃይል እና የትንሣኤው ስጋ ባንተ ላይ እንደሚሰራ። አሜን። ነፃ የሆነው ሰው እነሱ ንጹሃን ናቸው። ስጋውን ቆርሶ ከሰጠ በኋላ እነሱ ንጹሃን ናቸው ተዋቸው እንዳለ፣ ንጹህ የሆነ ማንነት የያዘ ይገባኛል የሚል በምድር ልትኖር ይገባል፣ በሰማይ ልትኖር ይገባል፣ በኃጢአተኞች መካከል ላይ በጽድቅ ልትኖር ይገባሃል። በድሆች መካከል ባለጠጋ ሆነ መኖር ትችላለህ። በጥፋት መካከል አንተ በረፍት ትወጣለህ፣ ትገባለህ። ይህ ድል ፋንታክ ነው በኢየሱስ ስም፣ ምክንያቱም የትንሣኤ ስጋ በልተሃል። ተፈጸመ፣ ተፈጸመ። ደሙን እንወስዳለን።